Selam selam. Selam. Aleyküm. Özgü. Rasa nastok. Mahir Muhammed Paralo. Yavuz Efe. Talat Mendebrey. Muhammed Sil gavtu açıyorsa cemberim gav. Gav. Akka babu adamlar. Anda zamanı ne gelettin o? Ben de ben. Ben de yorulayım. Muhammed Amin. Fazer ne gelettin o? Hayır, zaka Fazer. Her şey. Zaka. Yenli işte bu tarla çoğu ayı tanıştı. Fazer yara realiş veriyoruz. Bütün öyle. Yine ma, yine ma o kalan bacağına ge. Benim bacağım kum kavru yaparlar, yine ne geriler olur? Eskam benim bacağım. Sama ya, ya tam çıkar, böyle nasıl olamam. Altına ger kum stok. Man United de gafino. Savunu çıkarıp tanış ettiler. Yem video bunu tamipat gizem gidi. United bu akşamlayın dalda tasvader. Bazı yula samet üstte neler için. Şehir zaga. Endesu. Ah. Gaba gaba. Man de gafino per. Final bahçe üstüm Türk Arsenal de gafino. Çıkarıp takatman. Anne. Öne gün diye man de gafino. Anta, anta, watch adam gana sa. Adam makena. Ana, kazi jamaga garami koyita inora na. Betele, balla fuya ya çutluk koy, video ziga, ziga ba. Ki Muhammed, yer na anta garito, ane, agar ane ne? Ane, buza agar ane ne? Selam selam. Selam selam selam. Mata ya çut cama. Uzun cemberan. Aga abren. Basilim kamera olsun diye gavan. Aga abren. Ben de mutlaka bir sabırı manam tak korucu. Ante kal kabam. En falas kabas kabas kabam. As kabam. Buzun agar ita bu kanal challenge için orunat. Aa. Video magbayi hisloğun ya. Ayıta çut al baby face. Çünkü. Ya yuko. Ya anne ne akunyal çigirilo. Ana aska meçere şo avraçun koyu. Sala. Anni bizalika husuna fawajadtu anni khasir. Fatilka madahir. La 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 nahtaju almala kay nazdad jamala. Jawharna huna fil qalbi la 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 la. نرضي الناس بما لا نرضاه لنا حالا ذاك جمالنا باسمه يتعالى أنت تزدد جمالا لا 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 أتقبلهم الناس لست أقللهم إلا بما يرضيني كي يرضيني سأكون أنا مثلي تماما هذانا فقناعتي تكفيني ذاك يقيني لا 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 نحتاج المال كي نزداد جمالا جوهرنا هنا እንደምታይት ቦታው መጣለ በዚህ ጋር ቁርስ ነው በዚህ ሰዓት አሜን ማስማ
እንድናርክ ሰዎች አለ ማይረን እኮ አስተባባሪ ማረጋቸው ነው የት ሰፈር ሰፈር 01 ልቀየር ነው እንዴ ናና ጠላቤት ናና ጠላቤት ቀበሌ እኮ ጠላቤት ጠላቤት ቀበሌ ነው አረ ደስ ይላል ምን አይታወቃል ማለት ነው ከመታወቅ ከጠላቤቱ ጀርባ ያለ ማንዛራ ነው ከምን ከጠላቤቱ ጀርባ ከናና ማንዛራ ምንድነው በዛ በኩል ፔንቸር አለ ማንዛራ ምን የሚዩ ፔንቸር አለ ማንዛራ ምንድነው ኦኬ አሁን ገባ አይገባሽ ማናጅ ከምታረጋ እና አዳማ ትላለ አሁን ይኑ ያለ ነው እንባል ለምታሩን ጋር በርጫ ነው አሳየን በርጫ ነው አዳማ ላይ በርጫ አድርግም ለምን ሰው ማለት እና እንደምታይ ከቁርስ በኋላ እንዲህ የምታይ በቦታ መጣናል
ሀገር መንገድ አለ 5 ኪሎ ሜትር መሄዱ ብቻ ነው 5 ኪሎ ሜትር ያው እንተነ ከባባድ መኪናዎች ይገቡ መሰለ እና በሀገር ከተሉ ተባለ 5 ኪሎ ሜትር በኋላ ምን ያቀጥማናል ምንም እናውቅ ጉድ የለም ያው ጀማው ከኋላ አለ እኔ ሚቲቲ መኪናዎች አሉ መተላቸው ነገር ይሄ መተላቸው ነገር አለ አሁን በእግራችን ወደ 5 ኪሎ ሜትር መንገድ ጓዝ ነው አብራችሁን ከ5 ኪሎ ሜትር በኋላ ምን ማለት ትፈልጋለህ ያው ምሳ ለመብላት አስባለሁ ከምሳ በኋላ ኳስ ኳስ ከ5 ኪሎ ሜትር በኋላ አንተስ ምን ማለት ትፈልጋለህ 5350 ኪሎ ሜትር ምግብ ነው ከዚህ በኋላ ማለት ትፈልጋለህ የሌላ ነገር አለ አንተስ ከ5 ኪሎ ሜትር በኋላ በኋላ እናወራለን ምን ማለት ትፈልጋለህ ኪሎ ይበዛ ልፈልጋለህ ኪሎ ኪሎ ማለት ከተስተላለ አኔ መገበይ ነው የምፈልገው ያው ካለ ጫካ ውስጥ ግምት ታገኛለህ ካላደንክ እንደነልፈላ መሰለኝ እና አንተስ ከ5 ኪሎ ሜትር በኋላ ምን ማለት ትፈልጋለህ እና ትላለ እንደዚህ ተጋብነ አትመታኝም እኔን እና አብራችሁ ቆዩ ፎቶግራፍ ዲል ቪዲዮ እና አቋራጭ መንገድ አግኝተን አቋራጭ እንጠቀምብለናል አቋራጭ አይደለም ባይዘው የዛች ጋታች ስላለች ያው መንገዱን ለማሳጠር ያከል ነው ሐሳቡ ሊያመጣው ፊት ለፊት ነው እስቲ ስትወርቅ ማየት ፈልግ ነበር ሰማኝ ማን እንደዚህ ሳሎን አሁን የተሰማኝ ነገር ረሃብ ይሰማኛል ታውቃለህ ድካም ምንም ደስታ አልተሰማኝም አንተ ስከራራ ምን ምን ተሰማህ እዚህ ይሄን ሁሉ ምን እንደጨርሰው ያዘው አይ ስንት ኪሎ ቀነስከ እኔማ እዚህ ነገም ብመለስ ማለት ነው በዚህ ሁኔታ ግማሽ በግማሽ እንደማልቀንስ አቆም ስትል ማቆም ነበርብኝ ምን ተሰማሽ ወላይ ደስታም ተሰምቶኛል ያው ከመዝናናት ወደ መጉላላት ስለመጣ እናመሰግናለን አህ እኔ ለመንገድ ተጉዘን መተን ምን በእና አሪፍ ነው የተራበ ህዝብ ይማድረግ አይቻልም ሚል ህዝብ ብቻ እና ምን ለማየት ነበር የመጣ ነው ግን ማለት ሃይክ ሰባት ታይቆች የዲግል አው ሰባት ታይቆች አሉ ይባላል ብዙም አያምሩ ግን ተልቀም ይባላል ተልቁ እንተኑ ሃይቁ ይሄ ነው ይሄ ነው አሲባ ሀላ ካሜራ
እሺ አንቺስ ምን ተሰማሽ? ድካም ብቻ ድካም ረሃብ ግን ላይክ መተን ያየነው ነገር በጣም ደስ ይላል። ምን ይሄ ምን ደስ ይላል? ዋው ቆሻሻው ማስክሽን አውጪ ማስክሽን አውጪ ለምን ስንት ከፍለኛል? ፊቷ እንዲታይላት ብዬ አንኪ እንኪ አበዛ አሶ ሀበሻ እኮ ይሄ እኮ ነው ችግሩ። ስንት ከፍለኛል? እንደው ማለት ነው ሰብስክራይብ እንዳታረጉለት አንፎሎ በሉት ላይክ ራስ ምቀኝነት እናንተ ማለት ያስፈልግ ስጀማ እዚህ ጋር እዛ ጋር አረፉ የመኪና ያለ ሊፍት የሆነ ነገር ያስፈልገናል። መኪናው መጥቷል አለው እኮ አለ የሚከተለው ህዝቡ ነው የኛው እና የውሏችን መጨረሻ ነው። የውሉ የምታዩት ሀበሻ ነው። ያዳላህናና ሁሉም ተቀምጦ ፎቶ ይጠብቃል። ደም ይዛለስ ነው ምንድ ነው አንተ እንዲያክባ የአመዳም ልጅ ዛሬ በጣም ያናደደን ምን አደረገሽ? እንደምስኪን ምስል ሲያደርገዋል ምን እንደማያቅ ነው።